سلام ተመልካቾቼ ዛሬ ይዤላችሁ የመጣሁት ራሴ ነው በቀላል መንገድ የሰራሁት የብርጭቆ ወረቀት ማድረጊያ ማሽናት ከድሪል በተገኘ ማቴሪያል ነው የሰራሁት ቻርጀር ነው እንደምታዩት 18 ቮልት ቻርጀር ይወስዳል በጣም አሪፍ ነው ሞባይል ጥገና ለሚሰሩ እንዲሁም ወርቅ ቤት ለሚሰሩ ሞርደው አንዳንድ ነገሮች ለመግጠም ለሚፈልጉ ሰዎች በቀላሉ ቴብል ላይ አስቀምጣውት በቀላሉ መስራት ይችላሉ ስፒድ መቆጣጣሪ ያለው ስፒድ መቆጣጣሪ ራሴ ነው የሰራሁለት ይሄ ለምሳሌ እንደዚህ ነው ብርጭቆ ወረቀት ስናስገባበት እንዲህ ብርጭቆ ወረቀቱን በቀላሉ ማስገባት ይቻላል ብርጭቆ ወረቀቱን ካስገባን በኋላ ይሄ ይወጥረዋል በቀላሉ እንደዚህ መስራት ይችላል ማለት ነው ስፒድ መጨመር ከፈለግን እንደዚህ ሞርዳል ማለት ነው ብረትን መሞረድ ይችላል እንዲያለ ሰልሳል አስራ ስምንት ሙሉ ስፒድ አለው በጣም በቀላሉ ቤታችን ውስጥ አርገን የፈለግነውን ነገር ለመስራት እንችላለን በጣም አሪፍ ነገር ናት በያስባለው ምታበረታቱን ሌላ ነገር እንድናሳያችሁ ምትፈልጉ ከሆነ ሐሳብ አስተያየታችሁን በዩቲዩብ ላይ ጫኑልን ይንስላያችሁልን እናመሰግናለን